سلام يمودتشو في توبيا ويانا إرتراويان ندمناتشو غزيري مسكني دناني زاري دمي متاهوت لس أقراتشم ما صدقيا ما وفريا ما سامريا ندينك أكل مدرج يعني جي متاهوت عبرنا نسرع لن كان يقتلو ناتشو غزيري استلنيا مسكنا له عبرنا نسرع يقول لاتشو جي متاهوت موز موزن كدي عندنا تكابع أقريان لاتشو بزو غزي مكابات هنچلم بهولا تور وي بسوس تور عندي مدرج نچلالن عند موز نو مدرجو كان ياسفلكن على سلام ياسفلكن عند رانكسي الف الف متكم ترون عند موز نركالن ان ات سيم تايم انقلالم اندنكركواچو الف الف نو منادرجو አስኳሉን ብቻ እንጨምራለን ፈሳሹን አውጥተን ማለት ነው። እንግዲህ የኛ ጸጉር ትንሽ ጠንከር ያለ ጸጉር ስለሆነ ይሄ ፈሳሹ ክፍል የባሰ ጠንከር ከርደድ ነገር ስለሚያረጋው እሱን እናወጣለን ማለት ነው። አስኳሉን ብቻ አድርጌያለሁ። እዚህ ላይ ምን ጨምረው እንግዲህ ኮኮስ ያላችሁን ቤታችሁ ምን ይገኝ ኮኮስ የኮኮስ ቅባት በጣም ኮኮስ ጸጉር ለስለስ የማረግም ባህሪ ያለው ከኮኮሱ የኔ ኮኮስ እንግዲህ እንደዚህ የደረቀው ብርድ ስለሆነ ለኛ ጋር ቀስቀዛ ስለሆነ ዌዘሩ ነው እሺ እንጂ ኮኮስ ዘይት ነው ፈሳሽ ነው ያው አንድ ሾርባ ማንኪያ ማከላ አድርጌያለሁ በዚህ ላይ ምን ጨምረው እንግዲህ እርጎ ምንም ፍሌቨር የሌለው እርጎ ሁሌ እንደምላችሁ ይሄ እርጎ ለፊታችንም ቆዳም እየተከማ ማለት ነው ከርጎ በርከት አርጌ አንድ ሁለት የሾርባ ማንኪያ የሚያክል አረጋለሁ ያው እንዳያችሁት እርጎ በጣም ቆንጆ ነው ቂቤም ካላችሁ በርጎ ቦታ ቂቤ ማረግ ትችላላችሁ ስለሌለኝ ነው ካስተር ኦይል ጸጉር ያሳድጋል ሶስት ነው ማረግበት ለሽበታችን ብለን ያዝነውን የቼባውንና ይባውም በሰበቡም ጸጉር ያሳድጋል ስለሚል ማለት ነው ጸጉርም ያሳድጋል በሰበቡም ደግሞ ለሽበታችንም እንጠቀመዋለን ማለት ነው እንግዲህ በየሁለት ሳምንቱ ነው እየተጠቀመው በያቻለሁ ይሄው አንድ ማንኪያ አደረኩበት ሁሌ ትሪትመንት ውስጥ ያረኩኝ እየተጠቀመዋለሁ ለጸጉርም ያወፍራል ያሳምራል ቡና ቡና የኢትዮጵያ ቡና ይሆናል በያቻለሁ የማይቀረውን ቡና ደግሞ አንድ ሁለት የሻይ ማንኪያ ሁለት የሻይ ማንኪያ ቡና መቅረት የለበትም ቡናም ለሽበት ጥሩ ስለሆነ ማለት ነው ለማሳደግም ለሽበትም ይሄ አሁን ምግብ የጸጉር ምግብ ማለት ነው ፈጫውና ስቀባ ደግሞ አብረን እናያለን አብራችሁኝ ሆኖ እንደዚህ ፍትትትት ካለ በኋላ ከዛ ይሄውና በደንብ ነው የፈጨሁት ማለት ነው እዩት ልክ ሻምፖ በሉት እንደ ሻምፖ ላም አድርጌዋለሁ ለምን ጸጉራችሁስ ምንም ነገር እንዲኖር አልፈልግም በደንብ እንደዚህ ያሻችሁ ወስቷል ቆዳችን መጥጥ ነው የሚያደርገው ይሄ የኔ ጸጉርማ ከልክ የራበው ነው የሚመስለው የሚገርማችሁ ነገር እንዲስቀባ ወዲያው ነው መጠጠጠጥ የሚያደርገው ይሄ እንደኔ አይነት ደረቅ ያለ ጸጉር ያለው ሰው በእውነት ይሄ በጣም ያስፈልገዋል ውስጡን እየገለጣችሁ ውስጡ እየከፈላችሁ ውስጡን በደንብ ቆዳችን በተለይ ደግሞ ይሄንን የ ሽበቱን ስለጨመርኩበት ቆዳዬን በደንብ ማግኘት አለበት እሽት በደንብ እንደዚህ በሁለት እጃችሁ እንደዚህ እሽት በሁለት እጃችሁ እዩት በደንብ እንደዚህ እስከ ጫፉ ድረስ ይሄኛውንም በዚህኛውም ሳይድ ልክ እንደዚህ ነው መቀባው
ግዚያችሁን እንዳልወስድባችሁ ከዛ እንደዚህ ከተቀባችሁት በኋላ በተቻለ መጠን እንደዚህ መስራት አትርሱ። ውስጡ እንዳይተሳሰር ማለት ነው እንዳይተሳሰር እንደዚህ ሰርተን በደንብ እንደዚህ ሰርተን ስንተው በኋላ ለምንታጠብ ስንፈታው ዝብርቅርቅ አይልም አይተሳሰርም። እንደዚህ ይገለጣችሁ በደንብ መቀባት። ከዛ ይሄንን ለሁለት ሰዓት አቆየዋለሁ። ሁለት ሰዓት አቆይቼ ታጥቤ ውጤቱን ደግሞ አሳያችኋለሁ። አብራችሁኝ ሁኑ እሺ። ይሄውና ታጥቤ ወዲያውኑ በርጥቡ እንዳለ የፈሳሽ ቅባት ቀባውትና ማሃሉን ከፍዬ ቶሎ ብዬ እንደዚህ አስያስኩት ማለት ነው። ውስጡ ስርስርስር እንዳይል ወጠር እንዲል ማለት ነው እንደዚህ አስያስኩት። ጸጉሬ እንትኑ ቴክስቸሩ በጣም ቆንጆ ነው የሆነው። በዛ ጊዜ ያው እንትን ኮኮስ ልስልስ የማረግ ባህሪ ያለው ፈሳሽ ቅባት አለው። የአልመንድ ኦይል አድርጌበታለሁ። እናንተ አልመንድ ኦይል የማታገኙ ሰዎች ኦሊቭ ኦይል ማድረግ ትችላላችሁ። አሁን ደግሞ ሁሌ የምቀባውን የጭቃ ቅባት፣ ምክንያቱም የኛ ጸጉር እንደኔ አይነት ጸጉር ያላችሁ ሰዎች እባካችሁ የጭቃ ቅባት በጣም ይፈልጋል። በጣም አለዛ ድረቅ ነው የሚለው። ከደረቀ ደግሞ ይሰባበራል፣ ቅንጥስጥስ ነው የሚለው። ጸጉራችን የኛ በፍጹም መድረቅ የለበትም። እንደዚህ አርጋችሁ በደንብ በደንብ እኔ እንግዲህ አሁን በደንብ ነው የምቀባው እንደምታዩት። እና ጸጉሩ የሁላችሁ እንደዚህ የሚሆን ቆንጆ ነው። ሌላ ቲፕ ልስጣችሁ። ፊቴን ልክ ጸጉሬን ተቀብቼ ትሪትመንቱን ጸጉሬን ልክ እንደተቀባሁት በላስቲክ አፈንኩት። በላስቲክ ካፈንኩት በኋላ ሁለት ሰዓት የምቆይበትን የኮከናት ኦይል ለጸጉሬ ቅድም የሰራሁት አለ አይደለ? ከሱ ላይ ፊቴን ተቀባሁት ማለት ነው። ፊቴን በደንብ አድርጌ ኮኮናት ኮኮስ ተቀባሁት። ከዛ ጎንበስ ብዬ ነው የምታጠበው። እንደምታውቁት ጎንበስ ብዬ ስታጠብ ሻምፖ ሽርትት እያለ ይወርዳል እንጂ ቆዳዬን አይነካኝም ማለት ነው። ከዛ በኋላ ጸጉሬን ታጥቤ ስጨርስ ወዲያውኑ ሄጄ ፊቴ እንደዚህ ካስያዝኩት በኋላ ሄጄ ፊቴን በሳሙና ታጥቤ ነው የመጣሁት። በቃ እንደዚህ የሚያበራው የኮኮሱ ነው። አንድ ሊን ታጠብኩት። የሚገርማችሁ ነገር አሁንም ድረስ ያበራል። ያ ነው እና ምንም አይነት ነገር አላደረኩትም አላረኩበትም ለማለት ነው። እንግዲህ የጸጉር ማሳደግ ዘመቻ ላይ ስላለን እንደ ሁል ጊዜው ቁጥርጥሬ ነው የምሰራው። ጸጉሬ አደገ ወይ ብላችሁ ብትጠይቁኝ በእውነት በጣም እያደገ ነው። በጣም አንብሌቨብል። ተጠቀምበት። እኔ አመት ያልኩትን አመት ሳይፈጅ አመት ሳይሞላ የተባባል ነው ቦታ ላይ ሊደርስ ነው። ያው የዚህ ጫፍ አይደል የተባባል ነው። ይሄንን እኩል በኩል እናጥፈውና መጀመሪያ እናጠፋው እኩል በኩል ይሄው። ከዛ ይኸውላችሁ የት ጋር እንደደረሰ እዩት። አሁን እዚህ ጋር ደርሷል። እች ነች የቀረችው። አንድ አመት ያልኳችሁ በአንድ አመት እዚህ ላይ በደንብ አድርጎ ይደርሳል። ተጠቀሙ። አብራችሁኝ ስሩ። አትሰልችሁ እህቶቼ፣ ለራሳችሁ ጸጉር አትሰልችሁ። ጸጉራችንን እያሳመርነውም እያሳደግነውም ነው። አሁን ደግሞ ሽበት እዚህ ውስጥ አለኝ ብያችኋለሁ። ስለዚህ ያንን የሽበቱን እየተጠቀምኩበት ነው። ኢትዮጵያ ለ12 ሰዎች ልክ ያለሁኝ ደርሷቸዋል። ከእንግዲህ በኋላ ደግሞ ትንሽ ቆየት ብዬ ደግሞ አያችሁት፣ በጣም ነው የሚያሳድገው። የጥቁር አዝሙድ እና የቅርንፉድ ውሃ በተለይ ስትታጠቡ ጸጉራችሁን በንጹህ ቆዳ ላይ በተለይ እኔ እንግዲህ ይህንን ኤቭሪ በየሁለት ቀኑ ነው የማረግበት ቆዳዬ ላይ። የሚገርመው ሰዎች ይሸታል ወይ ምናምን ብላችሁ የጠየቃችሁኝ፣ ለጊዜው ይሸትና ልክ ጸጉራችሁ ሲደርቅ ከጸጉራችሁ ላይ ሲደርቅ ማለት ነው ያቆማት ሽታው ማለት ነው። አብሮ ነው ተን ነው የሚጠፋው። ምንም ሽታ የለው፣ ምንም መጥፎ ሽታ የለው። ቅባት እንኳን ይሸት የለ። ቅባት በተፈጥሮ ያዛን ያህል እንኳን ሽታ የለው። እንገራችሁ
ከብታችሁን ጭንቅላታችሁን እንደዚህ ሽት እኔ አሁን ነገ አልፈታውም ተነጎዳ ነው ምፈታው ተነጎዳ ስፈታው እንደገና ተነጎዳ ይሄንን የጥቁራዝ ሙድና የቀረፋው ሙሃ በደንብ ቆዳ ላይ የቀባው ነው ማድሰው ማለት ነው ሁላችሁም ተጠቀሙበት እነቴን ነው በጣም ነው የምትደሰቱበት እንግዲህ ሌላ ደግሞ ፎሮፎር ያለባችሁ ሰዎች የሚያሳክካችሁ ቆዳችሁን የሚያሳክካችሁ ሰዎች የጥቁራዝ ሙድና የቀረፋው ሙሃ መድኃኒት ነው ላችኋለሁ ለቆዳችሁ ጤንነት አንደኛ ፎሮፎሩን የሚያስተዋዋል ሁለተኛ ደግሞ የሚያሳክካችሁንም ነገር ያቆማዋል ማለት ነው ጥያቄ ካላችሁ በኮመንት ላይ ጻፉልኝ ያውና ያቺ ሰንዲት ያደገ እንደሆነ ከስር ያለውን ደግሞ እዩት ከስር ያለው ደግሞ የበለጠ እዩት ከስር ያለው ደግሞ ይትካ እንደደረሰ እዩት እና ተጠቀሙት እነቴን ነው ኔክስት ኢየር ጻግራችን እኔ አሳድጌ መጥቼ አይደለም እንግዲህ አይታችኋል ካጭር ነው ጀመርኩት ነግሬያችኋለሁኝ እና ተጠቀሙበት ሁላችሁ ስለተከታተላችሁኝ በጣም አመሰግናለሁ ፕሊስ ሰብስክራይብ አትርሱ በሚቀጥለው ወይ የፊት ቆዳ ወይም የፀጉር ወይም ደግሞ ሌላ ነገር ይዤላችሁ መጣለሁኝ ጥያቄም ካለ ጥያቄያችሁን በማስመልከት በጥያቄያችሁ መልስ መጣለሁ ሁላችሁም ወዳችኋለሁ ደህና ሁኑልኝ